በሰሜን አሜሪካ የስልጤ ማህበረሰብ ተወካይ አቶ መሐመድ ዮሱፍ ሰዎችን የተፈጥሮም ሆነ ሰው ሰራሽ አደጋ ሲያጋጥማቸው መቅደም ያለበት ሰብአዊነትና አቅምን ያገናዘበ ድጋፍ በማድረግ ህይወትን መታደግ ነው ብለዋል። የዓላማው ግልጽ ነው፣ ሰብአዊነት ነው፣ ሰብአዊ እርዳታ ነው። የዚህ ዓላማ ያው ሰው የሆነ ሰው ከራሱ ተርፎ ለሌላው የሆነ ነገር ማድረግ አለበት። ስለዚህ የአካባቢ ማህበረሰብ ስለሆኑ ብቻ ሳይሆን እንደ ሀገርም እንደ ዓለምም ሁሉም ሰው እርስ በርሱ ያው መተባበር አለበት የሚለውን ነገር መነሻ አድርገው ትልቅ አስተዋጽኦ ነው ያደረጉት። በአሜሪካ አትላንታ ግዛት የሚኖሩ የስልጤ ተወላጆች የተለያዩ አካላትን በማስተባበር ርቀት ሳይገድባቸው ድጋፍ ማድረጋቸውንም ገልጸዋል። የስልጤ ወረዳ ዋና አስተዳዳሪ ወይዘሮ ጀሚላ ሁሴን የጎርፍ አደጋው ከተከሰተበት ጊዜ ጀምሮ ተጎጂዎችን መልሶ ለማቋቋም እየተደረገ ባለው ጥረት የተለያዩ አካላት በተለያየ መልኩ እያደረጉት ያለው ድጋፍ ተጠናክሮ የቀጠለ መሆኑን ገልጸዋል። ሰው ቸገረኝ እያለ የነበረው አንደኛው ቀለብ ነው። አመቱ ሙሉ የሚመገበው ሰብል እንዳለ በውሃ ስለተጥለቀለቀበት አመቱ ሙሉ የምግብ እጥረት ይገጥመዋል ማለት ነው። ሌላው ያው መመገቢያ ቁሳቁሶች አሉ፣ ሰው የሚተኛበት እንትን አለ። ሌሎች ድጋፎችም ቢኖሩም እሱም እንደ ችግር ቀርቦ ስለነበረ እሱን ይዘው መጥተው ያው በዛሬው ዕለት ወደ 1050 ሙሰላዎችን ወደ 180 ኩንታል የተፈጨ የበቆሎ ዱቄት እንትኑን የሚያገናዘበ ነው። ዝም ብሎ ጥሬ በቆሎ ይዘው ቢመጡ ለወፍጮ እንደገና መንገላታት ይኖራል። ተጨማሪ የጎርፉን ችግር አለ። እሱን ሁሉ ታሳቢ አድርገው ይዘው በመምጣታቸው እንግዲህ ለኮሚቴውም እጅግ በጣም ላቅ ያለ ምስጋና ማቅረብ ፈልጋለሁኝ። በአሜሪካ አትላንታ ግዛት የሚኖሩ የስልጤ ማህበረሰብ ተወላጆች የእናንተ ችግር የእኛም ችግር ነው በማለት ድጋፍ ማድረጋቸው አበረታች ነው ብለዋል። ችግሩን በዘላቂነት ለመፍታት ከዞንና ከክልል ባለድርሻ አካላት ጋር በቅንጅት እየተሰራ ነው ያሉት ዋና አስተዳዳሪዋ ወይዘሮ ጀሚላ ተፈናቃዮች የወቅቱ ስጋት ለሆነው ኮሮና ቫይረስ ወረርሽኝ ተጋላጭ እንዳይሆኑ እየተሰራም ነው ብለዋል። እንደዚህ አይነት የኮሚኒቲ ሜምበሮች ደግሞ በየአካባቢው እንዲህ እየተደጋገፉ የሚሄዱ ከሆነ ማንም ሰው ሊቸገር አይችልም ማለት ነው። ስለዚህ በጎነት ለራስ ነው የሚጠቅመው። ቁጥር አንድ በጎ ከሆነም ደግሞ አንድም ድሃ አይኖርም ማለት ነው። በአጠቃላይ ኮሚኒቲው ከ550,000 ብር በላይ ግምት ያላቸው የምግብና የተለያዩ ቁሳቁሶች ለተጎጂዎች ድጋፍ ማድረጋቸውም ተገልጿል። ከተጎጂዎቹ መካከል አንዳንዶቹ በሰጡት አስተያየት በተለያዩ ግለሰቦችና ተቋማት ለተደረገላቸው ድጋፍ ምስጋና አቅርበዋል ሲል የዘገበው የስልጤ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።